Jo, ihr Video Facebook ላይ ቃል በገባሁት መሰረት ፈላስፋ ስንል ምን ማለታችን ነው? አንድ ሰው ፈላስፋ ነው ሲባል ምን ሲሆን ነው? ምን ሲያደርግ ነው? ምንድን ነው ክራይቴሪያው? የመሳሰሉ ጥያቄዎች በተደጋጋሚ ሲነሳ ሰማለሁ፣ አንብቤ ማቃለሁ። በአብዛኛው ፌስቡክ ላይ ነው። አንዳንዴ በአካልም ሰዎች ጠይቀውኝ ያውቃሉ እና ለዚህ ጥያቄ የተወሰኑ ነገሮችን እንደ ሀሳብ ላካፍል አስቤ ነው። ሰዎች ከጠየቁ አንድ ነገር ደጋግመው ከጠየቁ መወያየቱ መነጋገሩ ጥሩ ነው በሚል ነው። ፈላስፋዎች የሚባሉት ዲፔንድ ለማድረግም ሳይሆን እኔ የሚወስነው ነገር ሳይሆን ያሉትን ነገሮች እንደ አንደርስታንዲንግ እንደተረዳሁት ለማካፈል ነው። ሶ መጀመሪያ ላይ ማነሳው ነገር አለ። ይህን ጥያቄ ፈላስፋ ስንል ማን ነው ፈላስፋ? ምን አይነት ሰዎች ናቸው ፈላስፎች ሊባሉ የሚችሉት የምለውን ጥያቄ ደጋግሜ የሰማሁት ከኢትዮጵያውያን መሆኑን ማስመር እፈልጋለሁ እዚህ ላይ። ለምን? አንድ፣ እኔ ኦፍኮርስ ኢትዮጵያዊ ነኝ። ሌላው ደግሞ ከኢትዮጵያውያኖች ጋርም ብዙ ጊዜ ኢንተራክሽን ስላለኝ ነው። ከሌሎች ሰዎችም ጋር ኢንተራክሽን አለኝ ማለት በዚህ ባለሁበት ሀገር ፍልስፍና አስተማሪዎች ፈላስፋ ተብሎ ሲጠሩ እየተጠሩ ካሉት ጋር፣ ከዛ ውጭ በሌላ በምንም ፊልድ ውስጥ ያሉ ሰዎች ትምህርትም አድቫንስድ የሆነ ትምህርት ቢማሩም ባይማሩም በተለያየ ሶሻል ሴቲንግ በብዙ ሁኔታዎች ውስጥ ሰዎች ጋር እገናኛለሁ። ከሰባት ዓመት ያህል ውስጥ ፈላስፋ ማለት ምን ማለት ነው የሚል ጥያቄ ከኢትዮጵያዊ ሌላ ሰው ሲጠይቀኝ ሰምቼ አላውቅም። እና ይሄ በጣም ኢንትሪጊንግ ነው፣ በጣም አስገራሚ ነገር ነው ማለት ነው። ከላይፍ ኤክስፒሪየንስ ተነስቼ ሳስብ ሌሎች ሰዎች ጥያቄ ያልሆነላቸው ነገር ለኢትዮጵያውያን ለምን ጥያቄ ሆነ? ማለት መጠየቃቸው መጥፎ ነው አይደለም፣ ምን ቢሆን ነው የምለው ነገር መቼስ እንደ ፍልስፍና እንደተማረ ሰው እንደ ፍልስፍና አስተማሪም ነገሮችን ማሰላሰል የሆነ ሳትስፋይ የሚያደርግ መልስ መፈለግ የማይቀር ነው እና ያሰብኳቸው ነገሮች አሉ። በመሀልም ደግሞ ስጽፉ ኢትዮጵያውያኖች ማለት ነው ፌስቡክ ላይ ብዙ ጊዜ ዲቤት ሲያደርጉም በዚህ ቶፒክ ላይ አይቼ አውቃለሁ። ከነዛ ነገሮች ላይ የወሰድኩትን ሪፍሌክት አድርጌ ነው ማቀርበው ማለት ነው፣ እንደ መልስም እንደ ማብራሪያ የምሰጠው። ሶ ኢትዮጵያውያን ናቸው በአብዛኛው እስካሁን አይ ካን ሴ ኤክስክሉሲቭሊ ማለት ይችላሉ። አንድ ጊዜ ብቻ አንድ ኤክሰፕሽን አለ፣ ጓደኞቼ ሳይሆኑ በአካል ሳወራ ሳይሆን ፌስቡክ ላይ የሆኑ ፈላስፎች ማን እንደሆነ እንደዚህ አይነት ጥያቄ አንስቶ ይመስለኛል ሲወያዩ ነበረ እና በጣም ገርሟቸው እንዲህ አይነት ነገር እንዴት ነው የተነሳው? ጥያቄው ምን ማለት ነው ብለው ያው ቀጠሉ፣ ፍልስፍናውን ቀጠሉበት። ረዥም ባክን ፎርስ ጻጣፉ ነበረ። ግን እርስ በርስ ፍልስፍና አስተማሪዎች ራሳቸውን ፈላስፎች ብሎ የሚያስቡ ሰዎች እየጻፉ ስለነበር ብዙም ኢንትረስት አላደረገኝ። ማለት ለእነሱ የመጀመሪያ ጊዜያቸው ነው መሰለኝ እንዲህ አይነት ጥያቄ ሲያዩ። እኔ ብዙ ዓመታት ነበረ ስሰማ የቆየሁት ብዬ ገርሞኝ ነበር የተወኩት። ግን ይሄ ማለት ፐርሰናል ኢንተራክሽን ጋር የተገናኘ ሳይሆን አንድ ጊዜ ፌስቡክ ላይ ኦብዘርቭ ያደረግኩት ነው። የት ጋር እንደሆነ ማሁን ትዝም አይለኝ። ሰው አንድ ሁለት ማብራሪያዎች ኤክስፕላኔሽንስ ብዬ ማስባቸውን ላካፍ። መጀመሪያ ባጭሩ አንድ ስለ ፈላስፋ ማለት ምን አይነት ሰው ነው፣ ምን አይነት ሰው ፈላስፋ ነው ይባላል የምለውን ነገር ሼፕ የሚያደርጉ ቪውስ አሉ። ሁለት ቪውስ ወስጄ በኢትዮጵያውያን ኮሚኒቲ ማለት ነው ሁለት ቪውስ ወስጄ እነሱ ላይ ትንሽ ልናገር። አንዱ ፖፕ ፊሎሶፊ ማለት እንደ ፖፕ ሳይንስ እንደሚባለው ሃርድኮር ሳይንስ የሚሰሩ ሰዎች አንዳንዴ የሳይንስ ምን እንደሆነ ኮሚኒቲውን ፓብሊኩን ለማስተማር ለማሳወቅ ሲፈልጉ ሰው በሚገባው አይነት መልኩ እንደሚጽፉት፣ አንዳንዴ ደግሞ በእኛ አካባቢ እንኳን በእኛ ኮሚኒቲ ውስጥ ብዙም በዛ መልኩ ፍልስፍና ተምሮ ብዙ ጊዜ እንደዛ እየጻፉ ነው ባልልም በተለያዩ መጽሐፎች ላይ ፈላስፋ ተብሎ የቀረቡ ሰዎችን ጽሁፎች ካነበቡ በኋላ እነዚህ ሰዎች ፈላስፎች ናቸው፣ እነዚህ ካልሆኑ ደግሞ ምናምን የምለው አይነት ቪው በሰዎች ሀሳብ አይምሮ ውስጥ እንደሚመላለስ አስባለሁ። አንዱ መስለኝ እነዚህ ኦሾ የሚባለው ሰውዬ እና አይንራንድ በራሷ በኖብሏ ውስጥ ብዙ ፍልስፍና ሀሳቦች አሏት፣ ወደፊት እናገራለሁ ብያለሁ ስለ ፍልስፍናዋ። እነዚህ ሰዎች ብዙ ነገር ብዙ ሰዎች እነዚህን ሰዎች ሲያነቡ ፈላስፎች የሚባሉትን በእነሱ አይን አይተው ልክ አይንራንድን
ፈላስፋ ካሉ እንደሷ ወይንም ኦሾን ፈላስፋ ካሉ እንደሱ አይነት የሚያስቡ ሰዎች ብዙ እንዳሉ እገምታለሁ። ያው ስሉም ሰማለሁ ለነገሩ ግምት ብቻ አይደለም። ኦኬ እነዚህ ሰዎች ላይ አሁን ኔት ትኩረት ሰጥቼ ልናገር አይደለም። ኦሾ ፈላስፋ ነበር አልነበረም የምለው ለጊዜው ይቀመጥ። እንዲሁ አሳማቸውን ሼፕ ያደረጉ ብዬ ከማስባቸው ሁለት ፖፑላር ጽሁፎች ያሏቸው ሰዎች ስለሆኑ ብዙ ሰዎችም እንዳነበቧቸው አትሊስት ያንን አውቃለሁ። ምናልባት አንዱ ኤክስፕላኔሽን እሱ ነው። ስለዚህ ፈላስፎች በእነሱ አይን ይታያሉ መሰለኝ። ሌሎች ፍልስፍና አስተማሪዎች የሆኑ እንደኔ አይነቶቹ ደግሞ ከነሱ ጋር ነው የሚመደቡት ወይስ ምንድነው ልዩነታቸው የምለው ነገር፣ አንተ ራስን ለምሳሌ እንደ ፈላስፋ ነው የምትቆጥረው የሚል ጥያቄ ብዙ ጊዜ ጠይቀውኝ ያውቃሉ። ስለዚህ እንዲህ አይነት ሰዎች ጋር ምናልባት እያመሳሰሉ ሊሆን ይችላል። ይቀመጥ እሱ። ሁለተኛው ግን ይህም ሞር ሲሪየስ የሆነው ነው። ክስ እየከሰስኩኝ አይደለም፣ ግን የተለመደ ፕራክቲስ አለ ኢትዮጵያ ውስጥ። አዲስ አበባ ዩኒቨርሲቲ ፍልስፍና የሚሰጠው በሜጀር ደረጃ ትምህርት ሰዎች የሚማሩት ፍልስፍና ኢትዮጵያ ውስጥ ለረጅም ዓመታት አዲስ አበባ ዩኒቨርሲቲ ውስጥ ነው። አሁን ምናልባት ሌላ ዩኒቨርሲቲ ሜጀር አድርጎ የሚሰጥ ያለ ይመስለኛል፣ አንድ ከአዲስ አበባ ዩኒቨርሲቲ ውጭ። ግን የተለመደውን የአዲስ አበባ ዩኒቨርሲቲን ብቻ ምሳሌ ልውሰድ። አዲስ አበባ ዩኒቨርሲቲ ውስጥ በፊት በሌላ ጊዜ በዚህ ዘመን ፍልስፍና እንዴት ነው የሚሰራው የምለው ቪዲዮ ዩቱብ ላይ አስቀምጫለሁ። እዛ ላይ አንድ ትንሽ አንስቻለሁ። አሁን ደግሞ ማነሳው ከዚህኛው ከምናገረው ነገር ጋር ስለሚሄድ ነው። አዲስ አበባ ዩኒቨርሲቲ ፎከስ የሚያደርገው የተለያዩ ፊሎሶፊ ዲፓርትመንቶች በተለያየ ትሬዲሽን ላይ ፎከስ ያደርጋሉ። አንዳንዶቹ ሂስትሪ ላይ ፎከስ ያደርጋሉ። ሂስትሪ ማለት አሁን በሂስትሪ ወደ ኋላ ስንሄድ በታሪክ ፈላስፎች ከድሮ ከነ ግሪክ ፈላስፎች ጀምሮ በጣም ኢንፍሉዌንሻል እስከሆኑ እስከ ሞደርን ፊሎሶፈርስ የሚባሉት እንደነ ካንት እስከነ ኒሺ ድረስ ያሉት ላይ ፎከስ ይደረጋል። እነ ዴካርት እንዲህ የመሳሰሉ ፈላስፎች ላይ ካርል ማርክስም ጨምሮ እና ሂስትሪ ኦፍ ፊሎሶፊ ነው ሞር ኦር ለስ የተለመደው ትሬዲሽን። ሶ አሁን በዛ ትሬዲሽን ላይ አንድ ሰው በዛ ትሬዲሽን ላይ ፎከስ ሆኖ ትሬን ካደረገ በዛ መልኩ ስታይ የማርክስን ስራ ኢንተርፕሬት ማድረግ መተርጎም፣ የካንትን መተርጎም፣ ገሌ የተረጎመውና እኔ የተረጎምኩት የትኛው ነው ትክክለኛው ሊሆን የሚችለው፣ የዚህ የዛ አይነት አካሄድ የሚሄዱ ሰዎች በትሬኒንጋቸው ማለት ነው ስለ ፍልስፍና ሲያስቡ ሞር ኦር ለስ የሚያስቡበት መንገድ በፊት የነበሩ ፈላስፎች ተብሎ ብዙ በጽሁፋቸው ፍልስፍና ላይ ኮንትሪቢዩት ያደረጉ ሰዎችን ቪው እየተረጎሙ በራሳቸው መልኩ በራሳቸው ሀሳብ አስተሳሰብ። አሁን ካንት ስለ ሂማን ለምሳሌ ራይትስ እንደዚህ አስበዋል፣ ስለ ኤቲክስ እንደዚህ አስበዋል እና እኔ የመሳሰሉ ስራዎችን ኒችም እንደዚህ ብለዋል፣ ስለ እግዚአብሔር፣ ስለ ሞራሊቲ የመሳሰሉ ነገሮችን በኢንተርፕሬት በማድረግ ሌቭል ላይ ሲቆዩ ምናልባት በዛ መልኩ ሌላው ፍልስፍና ሁሉ በዓለም ላይ የሚሰራው በዛ መልኩ የሚመስላቸው። እነ ማርክስ ኦፍ ኮርስ ፈላስፋ ነበሩ፣ እነ ካንት ፈላስፋ ነበሩ። ግን እኛ የእነሱን ስራ እየተረጎምን ያለ ነው፣ ኢንተርፕሬት እያደረግን ያለ ነው፣ አንደርስታንድ ለማድረግ እየሞከርን ያለ ነው። ስለዚህ እኛ ፈላስፎች አይደለንም የሚል አይነት ቪው አዲስ አበባ ዩኒቨርሲቲ ውስጥ ካለው ትሬኒንግ ጋር ሪፍሌክት ያደርጋል ብዬ አስባለሁ። አንድ ይሄ ግምት አይደለም፣ ይሄ ፋክት ነው። ማለት ፋክት ነው እንደነሱ ባል ሰዎች ሲማሩም ሲጽፉም ተካፍዬም ፓርቲስፔት አድርጌ ማለት ነው ኦብዘርቭ አድርጌም የማውቀው ነገር ነው። ስለዚህ ዘር ሳምቲንግ ሮንግ ከዚህ ትሬዲሽን ጋር ብዬ ክሪቲሳይዝ እያደረግኩኝ ሳይሆን አሁን ክሪቲሳይዝ ላደርግ እችላለሁ ማለት ነው። እንደዚህ በዚህ መልኩ ፍልስፍና እንዴት ይሰራል ልል እችላለሁ፣ ግን እሱን ያልኩ አይደለም አሁን። ሶ ይሄ አንዱ ትሬንድ እና ትሬዲሽን ስለሆነ ፕራክቲስ የሚደረግ ስለሆነ በዚህ ትሬዲሽን ውስጥ ያለፉ በዚህ አይነት በትምህርት ውስጥ ያለፉ ሰዎች እኛ ፈላስፎች አይደለንም፣ ፈላስፎቹ እነገሌ ነበሩ ብሉ የአንደርስታንዲንግ ነው አንዱ ማለት ነው። ስለዚህ ከዚህ የተነሳ በዚህ ሰዓት አሁን ፍልስፍናን ልክ እነ ፕሌቶ ድሮ ፍልስፍናን ሲጽፉ እንደነበረው የራሳቸውን ቴዎሪ ፕሌቶም፣ አሪስቶትል፣ ካንት እነሱ በተለያዩ ቶፒኮች ላይ ፊሎሶፊን ኤግዛክትሊ ፕሮዲስ እንዳደረጉት እንደጻፉት አሁንም አዳዲስ ቴዎሪዎችን አዳዲስ ቪውስ እየጻፉ ያሉ ፈላስፎች አሉ ወይ ብባል በዚህ በአዲስ አበባ ዩኒቨርሲቲ ትራዲሽን ላይ ስታይ ሀርድ ነው ማለት ነው። ነገር ግን እኔ ኤክስፒሪየንስ ደግሞ በጣም የተለየ ነው። የምለየው ምንድን ነው? እኔ ደግሞ
እገሌ ምን አለ እገሌ ምን አለ የምለው ቢው ጀስት መነሻ ብቻ ነው የሚሆነው። ፕሌቶ ስለ ኖሌጅ ምን አለ የምለው ጀስት መነሻ ነው የሚሆነው። ሌላው ነገር በሙሉ አሁን ያሉ ፈላስፎች ራሳቸው የራሳቸውን ቲዮሪ ይጽፋሉ። ከሂስትሪ ውስጥ ካሉት አይዲያዎች ጋር ኮንቨርሴሽኑ ኮንቲኒየስ ነው፣ ይቀጥላል። ምንም ግንኙነት የለውም እያልኩ አይደለም። ከሂስትሪ በፊት ከጻፉት ፈላስፎች አስተሳሰብ ጋር ኢንተራክሽኑ ብኖርም ማለት ነው። ነገር ግን የራሳቸውን ቪው ዲቨሎፕ የሚያደርጉ ፈላስፎች እኔም ማውቀው በሙሉ ማውቀው በዛ መልኩ ነው ሲሰራ ነው ማውቀው። እሱ አናሊቲክ ፊሎሶፊ ትሬዲሽን ይባላል። ስለዚህ እነዚህ የራሳቸውን ቲዮሪ አሁን ቲዮሪ ኦፍ ናውሌጅ ላይ ሜታፊዚክስ ላይ ኮንቲኒቲው ከድሮም ጋር ይኖረው ወይንም እንዲሁ ኮምፕሊት ዲስኮንቲኒየስ የሆነ ነገር አዲስ ነገር ብጽፉ ፈላስፎች ናቸው አይደላችሁም ብባል ምንም ልገባቸው አይችልም እነዚህ ሰዎች። ምክንያቱም ምንም የተለየ ነገር ከሌሎቹ ድሮ የነበሩት በህይወት አሁን በህይወት የሌሉ ፈላስፎች ሲያደርጉ የነበሩትን ነገር ነው ኤግዛክትሊ እነሱ እያደርጉ ያሉት። ሀሳቦችን እያመነጩ ነው። ኦሪጂናል የሆኑ አይዲያዎችን እየሰሩ ነው። ኦሪጂናል ሲባል ለማሰብ እስከሚከብድ ድረስ ኦሪጂናል የሆነ አንዳንዴ ኦፍኮርስ ከድሮ ከነበሩት ሀሳቦች ጋር ኮምፕሊት ዲፓርት የሚያደርግ አንዳንዱ ኮንቲኒየስ ሆኖ ዲፐር የሆነ በተለያየ መልኩ ኦሪጂናል የምለውን ሰማር ይቻላል። ስለዚህ በዚህ መልኩ እየሰሩ ያሉ ፈላስፎች አሉ። እኔ የኔ ኤክስፒሪንስ 100% ማለት እችላለሁ በዚህ ትሬዲሽን ውስጥ ነው። ስለዚህ ምንድን ነው ፈላስፋ አለ ወይ ፈላስፋ ማለት ምን ማለት ነው ሲባል እኔ እነዚህን የሚሰሩትን ሰዎች ነው ማስበው ማለት ነው። ስለዚህ አሁን ከአዲስ አበባ ዩኒቨርሲቲ ትሬኒንግ ጋር ልዩነት ስላለ የአስተሳሰብ ልዩነት ስላለ ሰዎች የተለያየ ቪው ሊኖራቸው ይችላል ማለት ነው። ኢትስ ፋይን። ስለዚህ ምናልባት እነዚህ የቪው ዲፍረንስ ስላለ ይመስለኛል መቼስ አንድ ዩኒቨርሲቲ ብዙ ዓመታት ፍልስፍናን ያስተማረው አዲስ አበባ ዩኒቨርሲቲ እያለ በዛ ውስጥ ትሬንድ የሆኑ ሰዎች ሶሳይቲ ውስጥ የሚናገሩ ስለ ፍልስፍና የሚናገሩት ነገር አስተሳሰቦችን ስለ ፈላስፎች ኢንፍሉዌንስ ቢያደርግ ምንም የሚገርም ነገር የለውም። ኤክስፐክትድ ነው ማለት ነው። ኤንወይ ሶ እኔ አሁን የምናገረው ልክ እንደ ኤግዛምፕል እንዳነሳሁት አሁን ማለት ነው በአሁኑ ሰዓት በተለያዩ ቴዎሪስ ዲቨሎፕ እያደረጉ ድሮም ፈላስፎች ሲጽፉ በነበሩት ቶፒክ አንዳንዶቹ ቶፒኮች ፈጽሞ አዲስ የሆኑ ምክንያቱም ካለ ኮንቴምፖራሪ ሳይንስ ጋር ኢንተራክት የሚያደርጉ ፈላስፎች አሉ። ከኳንተም ፊዚክስ እና ሜታፊዚክስ እንዴት ነው የሚገናኙ ብሎ የሚሰሩ አሉ። ኳንተም ፊዚክስ ድሮ ስላልነበረ የድሮ ፈላስፎች ኤክስፔክትድ አልነበሩም ስለዛ ነገር እንዲጽፉ ማለት ነው። ስለዚህ ሜታፊዚክስ እና ኳንተም ፊዚክስ ምን ጋር ነው የሚገናኙት? የትኛው ነው ስለ አልቲሜት ሪያሊቲ ትክክለኛ ቪዩ ያለው ምናምን እንደዚህ አይነት ቪዩ የሚሰሩ ሰዎች ኦፍኮርስ በፊት ያልተጻፈ ነገር ነው እየሰሩ ያሉት። ስለዚህ በዛ መልኩ በቲዮሪ ኦፍ ናውሌጅን በሁሉም ነገር እየተሰራ ያለው አለ። እኔ በዛ ሴቲንግ ውስጥ ያሉ ሰዎችን ራሳቸውን ፈላስፋ እንጂ ሌላ ነገር ምንም ነገር ብሎ ከንስብ ሲያደርጉ አስቤም አላቅም ሰምቼም አላቅም። እኔም ከዛ ውጭ ሌላ ነገር ምንም ማስበው ነገርም የለም ኖሮኝም አያውቅም። እና አካደሚክ ፊሎሶፈርስ ነው አሁን እኔ የምናገረው በአብዛኛው ሁሉንም አላልኩም ይሰመርበት፣ በአብዛኛው በተለያዩ ፊሎሶፊ ዲፓርትመንቶች ውስጥ የራሳቸውን ስራ ጽሁፍ እየጻፉ ሪሰርች እየሰሩ ፓብሊሽ የሚያደርጉ ብዙ ፓብሊሽ የሚያደርጉም አሉ፣ ጥቂት የሚያደርጉም አሉ። እንደየሰዎቹ ሞቲቬሽን ይለያያል። ያንን እየሰሩ ያሉ ፈላስፎች አሉ በአብዛኛው ፊሎሶፊ ዲፓርትመንት ውስጥ ነው ያሉት። እና አንዳንድ ሰዎች ግን እንደዛ አይነት ነገር ላይ በጣም በአሁን ዘመን ማለት ነው በፍልስፍና ላይ በዲስከስ በሚደረጉ ቶፒኮች ላይ ስራ የሚሰሩ የሚጽፉ ፓብሊሽ የሚያደርጉ ግን ፊሎሶፊ ዲፓርትመንት ውስጥ የሌሉ እንዲሁም ፊሎሶፊ በትሬኒንግ መልኩም ትሬንድ ያልሆኑ ሰዎችም እንዳሉ አውቃለሁ። በጣም ጥቂት ሰዎች ናቸው። የዚህ አይነቶችም አሉ ነው የምለው። እነዛ ራሳቸው ፊሎሶፈርስ ናቸው ወይስ አይደሉም የሚል ድቤት ብነሳ ልክ ፊሎሶፈሮች የሚሰሩትን ስራ ነው የሚሰሩት። አሁን ፊሎሶፊ ዲፓርትመንት ውስጥ ያሉ ሰዎች የሚሰሩትን ስራ እስከሰሩ ድረስ ፊሎሶፈር የማይባሉበት ምንም ምክንያት የለም ነው የምለው። የዚህ አይነት ሰዎች ብዙ አይደሉም እንጂ እስካሉ ድረስ ማለት ነው። ስለዚህ አሁን አንድ ነገር ልናገር። ስለዚህ በዚህኛው በአሁን ዘመን አካደሚክ ፊሎሶፈሮች የሚባሉት አትሊስት ሚት የሚያደርጓቸው አንድ ወይም ሁለት አይነት ክራይቴሪያ ሊኖር ይችላል አለ ብዬ ማስበው ልናገር። አድቫንስድ ሌቭል ትሬኒንግ ያስፈልጋል ለስፔሻል ዩኒቨርሲቲ ውስጥ ሪሰርች የሚሰሩ እና የሚያስተምሩ በአብዛኛው እንዲሁ ዝም ብዬ አሁን ለምሳሌ የአሜሪካን ኮንቴክስት ውስጥ ብዙ ዓመታት ትምህርት ቤት ውስጥ ኮርሶች ይወስዳሉ።
ዲሰርቴሽን ይጽፋሉ። ከዛ በኋላ ማለት ነው ፕሮፖዛል ይጽፋሉ፣ ዲሰርቴሽን ይጽፋሉ። ፕሮፖዛል ይጽፋሉ ሲባል ይቅርታ፣ የሆነ ነገር መስመሪያ ላይ መጥቶ አቋረጥቼው ነበር፣ ይቅርታ። እና ዩኒቨርሲቲ ውስጥ ፒኤችዲ ዲሰርቴሽን የሚሰሩ ሰዎች ኤክስፐክትድ የሆኑ ነገር ምንድን ነው የሚሰሯቸው ነገሮች? ቢያንስ ከዚህ በፊት ሌሎች ፈላስፎች በጽሁፋቸው ውስጥ የጻፏቸው ቶፒኮች ላይ ሆኖ፣ ነገር ግን አዲስ ሀሳብ መጨመር አለበት። አዲስ ሰው ዲሰርቴሽን የሚሰራ ሰው ማለት ነው፣ ኦሪጂናል አይዲያ የሚባለው ማለት ነው። ምን ያህል ኦሪጂናል ነው ምናምን የምለው ነገር ኳሊቲው ሊለያይ ይችላል እንጂ በፊት በነበረው ኮንቨርሴሽን ላይ አንድ ስቴፕ ወደፊት የሚያስከድ ወይም የተለየ እይታ የሚጨምር አንድ ነገር ዲሰርቴሽን ብለው ጽፈው ፕሮፖዛሉ ከጻፉ በኋላ ፕሮፖዛሉ አፕሮቭ ከተደረገ በኋላ የዲሰርቴሽን ዳይሬክተር ወር ሱፐርቫይዘር አለ፣ ኮሚቴ ሜምበሮች አሉ። እነሱ ሰዎች ኮመንት እያደረጉ እንግዲህ ያ ትምህርቱን እየተማረ ያለ ሰው እየጻፈ ያለ ሰው ስህተቶችን ፕሮፌሽናሊ የማይሆኑ ስህተቶችን እንዳይሰራ ጋይድ እያደረጉ ዲሰርቴሽኑ ዲፐንድ ያደርግና ይጨርሳል። ከዛ በኋላ ሁሉም ምንድን ነው የሚሉት ዌልካም ቱ ዘ ክላብ ይላሉ። ፕሮፌሽናል ፊሎሶፈሮች አካደሚክ ወይም ፕሮፌሽናል ፊሎሶፈሮች መሀል ገብታቸዋል። የትምህርት ዘመናችሁ አልፏል። ከአሁን ጀምሮ አሁን በተጀመረው ፒኤችዲ ዲሰርቴሽን ላይ ከፈለጋችሁ በሱ ላይ ብልድ እያደረጋችሁ ከፈለጋችሁ አዳዲስ ቶፒኮችን እየመረጣችሁ ያው ኮንትሪቢዩት አድርጉ ለዲስፕሊኑ ተብሎ ይቀጥላል ላይፍ ማለት ነው። ስለዚህ የፈለጉ እንግዲህ ፓብሊሽ ማድረግ ማለት ድሮ ሰዎች የፈለጉትን ነገር ኢንትረስት ያደረጋቸውን ነገር እየጻፉ ፓብሊሽ ያደርጋሉ። ሪኳይርመንት ፓብሊሽ ካላደረጋችሁ የምታስተምሩበት ትምህርት ቤት ሊያባረራችሁ ይችላል። የቅጥሩ ሁኔታችሁ የሚወሰነው በዛ ነው ምናምን ተብሎ ሳይሆን ድሮ የሚጽፉት ኢንትረስት ስለሆኑ ይጽፋሉ፣ እነ ፕሌቶ የመሳሰሉት ማለት ነው። የአሁኑ ዘመን ግን ከአፖይንትመንት ጋር ከስራም ጋር ሆኖ ስለሚታይ አካደሚክ ፊሎሶፈሮች ብዙ ካልጻፋችሁ የምለው ነገር ሪሰርች ዩኒቨርሲቲ ውስጥ ስፔሻሊ ከሆኑ ላለመባረር ስሉ ብዙዎቹ ይጽፋሉ። አንዳንዶቹ ልክ ላለመባረርም ቋሚ ለመሆን ስሉ ቴኒር ነው የሚባለው እስከሚያገኙ ድረስ ከጻፉ በኋላ ብዙም ግድ የሌላቸውም አሉ። ያ ማለት ከስራ ጋር ስለሚገናኝ ከጆብ ሴኪሪቲ ጋር ስለሚገናኝ ነው ማለት ነው። ያ ማለት የግድ ፓብሊሽ ብዙ ስላደረጉ ሰዎቹ በፍልስፍናው ዓለም ፈላስፋ በመሆናቸው ይለያሉ ማለት ሳይሆን፣ ኦፍኮርስ ብዙ ፕሮዲስ የሚያደርግ ሰው ብዙ አይዲያዎችንም ሊጨምር ይችላል በፊልዱ ላይ ማለት ነው። እሱም አንደርስቲሜት እያደረኩ አይደለም፣ ግን ያው ይሄ የሶሻል አስፔክቱ ነው የፊሎሶፊን ማለት ነው። የሶሻል አስፔክቱ ማለት የስራ ጸባዩ ይሄን ይመስላል። ፈላስፎች በዚህ አይነት መልኩ በዚህ ዘመን ያሉት ይኖራሉ፣ ይቀጥላል ምናምን የምለው ነገር ለመናገር ነው። ሶ ሁለት ፖይንቶች ላንሳ። ሁለት ፖይንቶች ማነሳው በኢትዮጵያውያን ዘንድ ሲያነሱ ያየኋቸውን ፈላስፋ መሆን ያለባቸው ሰዎች ብለው ዲስከስ ሲያደርጉ ያየኋቸውን አንድ ሁለት ፖይንቶችን ብቻ ላንሳ። እነዚህ ነገሮች የማያሟላ ሰው ፈላስፋ ሊሆን አይችልም ስሉ ሰምቻለሁ ማለት ነው። አንደኛው ፖይንት ምንድነው? አብዛኛው ቅድም ከተናገርኩት ከአዲስ አበባ ዩኒቨርሲቲ ውስጥ ካለው ፍልስፍና ፕራክቲስ ከማድረግ ጋር አብረው ይሄዳሉ ብያለሁ። ሌላው ከዛም ጋር የሚገናኝ ነገር ነው። አሁን እየተናገርኩ ያለሁት እያነሳሁት ያለው ጥያቄ ማለት ነው ምንድነው የምለው የድሮ ፈላስፎች ፕሌቶን፣ አሪስቶትል የድሮ እስከነ ካንት ከእንደነ ኒቼም ድረስም ነው። እነሱ ሰዎች በአብዛኛው ያልተነሱ ሀሳቦችን ስፔሻሊ ኤርሊየር የነበሩት ኤክስፕሎር ስላደረጉ ኦሪጂናል አይዲያ ነበራቸው። ስለዚህ እነሱ እውነተኛ ፈላስፎች ናቸው የሚል ቪው አለ። ሌተሮን የመጡት ሌሎቹ ስለ እነሱ ቪው ነው ብዙ ጊዜ የሚጽፉት አይነት ነገር የለም። አሁን ይህንን አይነት ቪው የያዙ ሰዎች ቅድም እንደተናገርኩት ማለት ነው
የሌሎችን ሰዎችን ቪው ኢንተርፕሬት የሚያደርጉ ደገሌ እንዲህ ብለዋል የምለው ትሬዲሽን ውስጥ ብዙ ጊዜ ትሬንድ የሆኑ ወይም በዛ መልኩ ፍልስፍናን የሚያዩ ሰዎች እንደሆኑ ልብ በሉ። ስለዚህ እነዛ ሰዎች ድሮ የነበሩት ፈላስፎች ናቸው፣ ሌሎቹ የእነሱን ስራ ነው የምተረጉሙት የሚል አይነት ነገር ነው። ይሄ ኦፍኮርስ የአንድ በጣም የተወሰነ ትሬዲሽን ቪው ነው። እሱ ራሱ እንዴት ተደርጎ ፍልስፍናን እንደሚያዩ ነው የሚያሳየው እንጂ በጣም ላርጅ የሆነው በጣም ኤክስቴንሲቭሊ ላርጅ የሆነው በአሜሪካ በእንግሊሽ ስፒኪንግ ወርልድ በሙሉ አሁን ያለው ማለት ነው። በአብዛኛው ዶሚናንት የሆነው ቪው አናሊቲክ ፊሎሶፊ የሚባለው ነው፣ ቅድም የተናገርኩት ነገር ማለት ነው። ሰዎች የራሳቸውን ፍልስፍና የሚሰሩበት ማለት ነው። ያንን በሙሉ ኢግኖር የሚያደርግ ትሬዲሽን ነው አሁን የተናገርኩት ማለት ነው። የድሮዎቹ ብቻ ከሉ ይሄ ያው የድሮዎቹ ኦሪጂናል ቪው የነበራቸው ናቸው ፈላስፎች፣ ሌሎቹ ብዙም ኦሪጂናል ቪው የላቸውም። የምለው ቪው ራሱ በጣም ዲፌክቲቭ ነው፣ ችግር ያለበት ቪው ነው። እንዴት እንበል አሁን በጊዜ ቀደም ብሎ የጻፈ ሰው ቀደም ብሎ በፍልስፍና ቶፒኮች ላይ የጻፈ ሰው ኦሪጂናል እውነተኛ ፈላስፋ ከሆነ ከተባለ ይሄ የጊዜ ጉዳይ ነው። እውነተኛ ፈላስፋ የሚያስብለው ኢትስ ማተር ኦፍ ታይም ነው። ዌን የምለው ነው፣ መቼ ጻፈ ያ ሰው፣ መቼ ነው ፍልስፍና ጽሁፎችን ፕሮዲስ ያደረገው የምል ነው። ይሄ እንግዲህ ምን አይነት ክራይቴሪያ ሊሆን እንደሚችል እንየው። ይሄ በጣም አስገራሚ ክራይቴሪያ ነው የሚሆነው ማለት ነው። አሁን ያሉ ፈላስፎች በተለያዩ ኤሪያዎች ላይ ከኮግኒቲቭ ሳይንስ ጋር ኢንተራክት እያደረጉ ምሳሌ ነው የምሰጠው፣ ስለ ኮንሽስነስ የሚሰሩ ተሰርቶ የማይታወቁ ነገሮች ከዚህ በፊት ማለት ነው። በፊሎሶፊ ፊዚክስ ውስጥ ያሉ ሰዎች ደግሞ ፊዚሲስቶች ጋር በኮዝሞሎጂ ላይ የሚሰሩ አዳዲስ አይዲያዎችን ብዙ ጊዜ ፕሮዲስ የሚያደርጉ ሰዎች ከአንድ ሺህ ዓመት በኋላ እንበል በጣም ብዙ ነገር ደግሞ ይቀየራል ብለን እናስብ፣ ሰው ዓለምን አንደርስታንድ የሚያደርግበት አሁን እየሰሩ ያሉ ሰዎች እነዚህ አሁን ያሉ ሰዎች ኦሪጂናል ቲንከርስ ተብለው ከአንድ ሺህ ዓመት በኋላ ደግሞ ፍልስፍና ላይ እየጻፉ ያሉ ሰዎች ምን ልባሉ ነው? ደግሞ ፈላስፎች አይደሉም ልባል ነው ማለት ነው። የአሁኖቹ በቅድም ባልኩት መሰረት ቀደም ብሎ የጻፉት ኦሪጂናል ናቸው ወይም እውነተኛ ፈላስፎች ከተባለ እንደ ፕሌቶ ሆኑ፣ ከዛ በኋላ ያሉት የእነሱ ኢንተርፕሬት አደረጉ ከተባለ አሁን ደግሞ እየጻፉ ያሉ ፈላስፎች ብዙ ነገር እየጻፉ ያሉ ፈላስፎች ደግሞ ከሺህ ዓመት በኋላ በጊዜ ስለሚቀድሙ በሺህ ዓመት ስለሚቀድሙ ከኋላ ለሚመጡት ፈላስፎች እነዚህ ደግሞ የድሮቹን እርሷቸው ለጊዜ እነዚህ ደግሞ ፈላስፎች ኦሪጂናል ይሆኑና አዳዲስ አሁን በሚጽፏቸው ነገሮች ከሺህ ዓመት በኋላ የሚመጡት ደግሞ ምን ልባሉ ነው ማለት። ይሄ በጣም የማያስኬድ አይነት አባባል ነው። ምንድነው ፕሮዲስ ያደረገው ፈላስፎው? አይዲያዎቹ ምንድን ናቸው? ሂስትሪ ውስጥ ባለው ኮንቨርሴሽን ላይ ምንድን ነው የጨመረው? የትኛው ጋር ነው ኦሪጂናል የሆነው ነው ጥያቄው እንጂ በምን ሰዓት ነው የጻፈው? ከስንት ዓመት በፊት ነው የጻፈው? በምን ሴንቸሪ ነው የኖረው? እንዴት ልባል እንደሚችል እንግዲህ ይሄ ኦልሬዲ በጣም ፍሎድ የሆነ ዲፌክቲቭ የሆነ አንደርስታንዲንግ ስለ ፊሎሶፈር ማለት ቅድም በተናገርኩት ካልሆነ በስተቀር ሌላ ምንም ትርጉም ሊገባ የሚችል ነገር የለም። የማያስከድ ቪው ነው ይሄ ራሱ። ሆይን አይደለም የተጻፈው ነገር ምንድን ነው? ኢን ሪሌሽን ቱ አዘር ቪውስ ኮምፒቲንግ የሆኑ ቪውስ አሉ። ምን ያህል አድቫንስ አድርጓል ፊልዱን? በፊት የነበሩ ሰዎች ያላዩትን ነገር አሁን የሚጽፉት ሰዎች አሳይተዋል አዲስ ነገር። እነዛ ኦሪጂናል የሚባለውን ነገር ኦፍኮርስ ይገልጻሉ። በዛም መሰረት ያ ቪው ደግሞ ለፊሎሶፈሮቹ በሳይንስ ውስጥ ለምሳሌ ለሳይንቲስቶቹ ይሄ ቪው የገሌ ቪው እንደሚባለው ለፊሎሶፈሮችም ይሄ ቪው የገሌ ነው ተብሎ በእነሱ ስም ፍልስፍናው ፍልዱ አይዲያውን ዲስካስ እያደረገ ይቀጥላል ማለት ነው። ስለዚህ ስለ ሳይንሱ አንድ ጊዜ ያነሳሁትን አንድ ፖይንት ሜክ ላድርግ። ሳይንቲስቶች እና ፈላስፎችም ሁለቱንም አንድ ጊዜ እንድናስብ ማለት ነው። ኮመንሊ ሳይንቲስቶች የምነሱት ኮመንሊ የምናስባቸው ነገሮች አሉ፣ ኮመን የሆኑ ኤክስፒሪየንስስ አሉ። ከዛ በሰንስ ፐርሰፕሽንስ የምናገኛቸው ዓለም በእውቀት የምናገኝባቸው ኢንፎርሜሽን የምናገኝባቸው የአምስቱ ህዋሳት በሚባሉት በኤክስፒሪየንስ ላይ ነው ቤዝድ የሆኑ አብዛኛው ህይወታችን፣ ሁሉም አላልኩም። እና እነዚህ ነገሮች ውስጥ ፓዝሊንግ የሆኑ ነገሮች ሲያጋጥሙ፣ ፕሮብለም ሲያጋጥሙ ሳይንቲስቶች እነሱን ፐርሲው ያደርጋሉ። ፐርሲው ያደርጉ ኮመንሊ እኛ ሳይንሱን የማንሰራ ሰዎች በማናየው መልኩ ከምናየው መልኩ ጠለቅ ባለ እና በተለየ መልኩ ሲስተማቲክ በሆነ መልኩ ኤክስፐሪመንት እየሰሩ ቴስት እያደርጉ ስለሚሰሩ ዲፐር የሆነ ቪው ስለሚኖራቸው እነ ገሌ ሳይንቲስቶች ናቸው ተብሎ ሲስተማቲክ ስራቸውን ይቀጥላሉ። ስለ
ስለ ግራቪቲም ይሁን ስለ ላይትም ይሁን ስለ ተለያዩ ነገሮች ኦርዲናሪ ሰዎችም የሆነ ነገር ትንሽ ትንሽ ቪውስ አሉ። በጣም ኦርዲናሪ የሆኑ ቪውስ አሉ። እነዚህ አይነት ኦርዲናሪ ቪውስ ሪፋይንድ የሆኑ ሲስተማታይዝ የሆኑ ሲሄዱ ነው ሳይንቲስቶች ሳይንቲስት የሚባሉት። ልክ እንደዛው ፊሎሶፈሮችም ደግሞ ብዙ በኮመን ሴንስ እናውቃለን የምንላቸው ነገሮችን እውቀት ምንድን ነው ብለን እንጀምርና ከዛ ደግሞ እያሰላሰልን በሌላ ቦታ ብዙ ቦታ ላይ ስለተናገርኩኝ ኤግዛምፕል እየሰጠው አልሄድም ብሎ ስለዚህ እነዛ ነገሮችን ሪፍሌክት እያደረግን ሲስተማቲክ በሆነ መልኩ ኦርጋናይዝ አድርገን የተነሱ ኦብጀክሽኖችን መልስ በመስጠት በተለያዩ ቴሪስ ውስጥ የነበሩትን ዲፌክቶችን እነዚህ ነገሮች መስተካከል አለባቸው እያሉ እያስተካከሉ ሲስተማቲካሊ ኦርጋናይዝ እያደረጉ ኦርጋናይዝ የሆነ ቦዲ ኦፍ ናውሌጅ ሲያመጡ ፈላስፎች ኦፍኮርስ ያው ቅድም ባልኩት ፕሮፌሽናል ስራቸውን ይቀጥላሉ። ልክ ሳይንቲስቶቹ በሳይንስቱ እንደሚቀጥሉት ፕሮፌሽናል ፊሎሶፈርስ የሚባሉትም የተለያዩ ሀሳቦችን ፐርሲው ያደርጉ ይቀጥላሉ። ስለዚህ ሰው ሁሉ ምንም አይነት አድቫንስድ የሆነ ሳይንስ ያልተማረ የሆነ አይነት ሳይንቲፊክ ቪው እንዳለው በጣም ሩድመንታሪ ኤሌመንታሪ እንዳለው ምንም አይነት አድቫንስድ በሆነ መልኩ ሲስተማቲክ በሆነ መልኩ ፍልስፍናን ያላጠና ሪሰርች የማይሰራ በኤሪያው ላይ ፓብሊሽ የማያደርግ ሰው ፍልስፍና የሆነ ፊሎሶፊካል ቪውስ አሉት ማለት ነው። ስለዚህ በፊሎሶፈሮችም በፊሎሶፊውም ዓለም በሳይንሱም ዓለም ኦርዲናሪ የሆኑ ሀሳቦችን የሚያስቡ ሰዎች ሁሉ ኦርዲናሪ ማለት ከዛ ትሬኒንግ እና ከዛ ካለው አድቫንቴጅ ውጭ ያሉትን ሰዎች ማለት ነው፣ በፍልስፍናውም በሳይንሱም ስላሉ። ስለዚህ ሰው ሁሉ ፊሎሶፊካል ቪው አለው፣ ሰው ሁሉ ሳይንቲፊክ ቪው አለው። ሰው ሁሉ ግን ሳይንቲስት አይደለም፣ ሰው ሁሉ ግን ፊሎሶፈር አይደለም፣ ጀስት ቪው ስላሉት ማለት ነው። ስለዚህ ይህንን አይነት ነገር ካልኩኝ አንድ ተጨማሪ ሀሳብ ልጨምር። ስለዚህ በመቼ ጻፈ አንድ ሰው የምለው የጊዜው ጉዳይ ብቻውን አይወስንም ነው። ሁለተኛው ደግሞ አንዳንድ ከሪሊጅን ጋር ፍልስፍና ሲያገናኙ፣ ስለዚህ በሌላ ቦታ በጽሁፉ ገልጸዋለሁ በሰፊው። ፊሎሶፈሮች ኒውትራል መሆን አለባቸው፣ ስፔሻሊ ሪሊጅን ጋር ሲመጣ ኒውትራል መሆን አለባቸው፣ ካልሆኑ ፈላስፋ ሊባሉ አይችሉም የሚል ቪው አለ። ይሄ አንዳንዴ ፈላስፎችም ጋር ይሄን ዲቤት ይነሳል። ኮመን የሆኑ ቪውስ ናቸው ልል ይችላሉ፣ በኢትዮጵያውያንም ዘንድ ሲነሳ ማይቻሉ። ስለዚህ ይሄ ኦንሊ ለኢትዮጵያውያን በኢትዮጵያውያን ዘንድ የሚነሳ ነው አልለውም። ይሄ ቪው ደግሞ የራሱ ፕሮብሌም አለው። የራሱ ፕሮብሌም ምንድን ነው? ሰዎች ፈላስፎች ኒውትራል መሆን ይጠበቅባቸዋል መሆንም አለባቸው የሚል ቪው ነው። ኒውትራል ማለት ምንም ሳይድ ያልያዙ ማለት ነው። በምንም በሆነ ቶፒክ ላይ ምንም ሳይድ ያልያዙ ማለት ነው። እንደዛ አይነት ግን ፍልስፍና የለም በዓለም ላይ ሊመስል ይችላል። ሰዎች ቪውስ አሉን ማለት ፍልስፍናን አካደሚክ በሆነ ትሬኒንግ ሰዎች ከመጀመራቸው በፊት ማንኛውም ሰው ቪው አለው በተለያዩ ነገሮች። ሎስ ኦፍ ሎጂክ የሆነ ቪው ሊኖረው ይችላል። ስለ ሞራሊቲ የሆነ ቪው ሊኖረው ይችላል። ስለ ኦሪጂን ኦፍ ዘ ዩኒቨርስ ቪው ሊኖረው ይችላል። ስለ ጋድ ቪው ሊኖረው ይችላል። የተለያዩ ቪውስ አሉ። እነዛን ቪውስ ድሮፕ አድርጎ የሆነ ቦታ ላይ አስቀምጧቸው፣ ሸልፍ ላይ አስቀምጦ ከዜሮ የሚጀምር ፈላስፋ በዓለም ላይ የለም። ከዜሮ ጀምር ያለው ብል እንኳን ፕሪቴንሽን ነው፣ ከዜሮ አይጀምርም። ስለዚህ የሆኑ ቪውስ ይዞ መምጣቱ አይቀርም። ከዛ በኋላ ግን የያዛቸውን ቪውስ እንዳለ ይዞ ይቀጥላል ማለት አይደለም። ፈላስፋ የሆነ ሰው ኒውትራል መሆን ስላልቻለ መጀመሪያ ላይ የሆነ ነገር ፕሪሰፖዝ ያደረገው አስዩም ያደረገው ነገር ስላለ ወደ አንዱን ጥናት ስጀምር፣ ስለ ሪሊጅን ለምሳሌ ስለ ሪሊጅስ ቪው ስጀምር የሆነ ቪው መጀመሪያ ወይ አማኝ ሊሆን ይችላል፣ በኋላም አማኝ ሊሆን ይችላል። እንደዚህ አይነት ነገሮች አሉ። ስለዚህ መጀመሪያ የሆነውን ፖዚሽን ስለያዘ በዛ ላይ ብቻ ይቀጥላል። ስለዚህ ኒውትራል አይደለም የሚባለው። ኤቲስቱም ኤቲስቲክ ናቹራሊስቲክ የሆነ ወርልድ ቪው ይዞ ይመጣል። ከዛ በኋላ ሲስተማቲካሊ ቪዎቹን ዲቨሎፕ ሊያደርግ ይችላል። ያደርጋሉም ሊያደርግ ይችላል ሳይሆን አብዛኛው እንደዛ ነው የሚያደርጉት። ይሄ ፋክት ነው። እንዴት ነው ፋክት የሆነው? ዝም ብሎ ማንበብ ነው። ማንበብና የሚሰሩትን ነገር ማወቅ ነው ማለት። ይሄ ፈርስት ሃንድ ናውሌጅ ያለኝን ነገር ነው የምናገረው፣ የማውቀውን ነገር ነው የምናገረው። ልክ ሪሊጂየስ ቪውስ የነበራቸው ፈላስፎችም ምንም ሪሊጂየስ ቪው የያዙትን ቪው የሚያስተው ሪዝን ስላላገኙ ያንን ቪው ሲስተማቲክ በሆነ መልኩ ዲቨሎፕ ያደርጉ ፍልስፍናውን በተለያየ መልኩ ይሰራሉ። አንዳንዶቹ ሪሊጂየስ ቪውስ ጋር የሚገናኙ ነገሮች ላይ ጭራሽ ፎከስ ሳያደርጉ ወደ ጎን አስቀምጠው ስትል ሪሊጂየስ የሆኑ ሰዎችም አሉ። እኔ የማውቃቸው ሎጂሽያንስ አሉ፣ አሁን በህይወት ያሉ ሁለት ሎጂሽያንስ አለም ላይ አሉ የተባሉ። ቶታል የሚሰሩት ሎጂክ ላይ ብቻ ነው፣ ግን
ብሌቨርስ እንደሆኑን ያውቃለሁ። ኮረስፖንድ አድርጌም አውቃለሁ፣ በአካል አናግሬም አውቃለሁ። እነሱ በኢንትረስትድ የሆኑበት ቶፒክ ሎጂክ ፕሮብሌሞችን ሶልቭ ማድረግ ነው፣ እሱን ይሰራሉ። ለምሳሌ ግን ሪሊጂየስ አይደሉም ነው ቢባሉ ናቸው። እኛ ግን አሁን ኢንትረስታችን በዚህ ነገር ነው። ይሄ የሰዎቹ ኢንትረስት ነው፣ ምን ላይ መስራት ፈለጉ፣ ምን ላይ ፎከስ ማድረግ ፈለጉ የምለው ማለት ነው። ስለዚህ ኒውትራል ናቸው ምናምን ሳይሆን ሰው ኦፕን ማይንድድ ነው ወይ፣ የትኛውም አይነት ቪው ኮንፍሊክት የሚያደርግ ቪውን አስቦ ኢንተርቴን አድርጎ ፌር በሆነ መልኩ ኦነስ በሆነ መልኩ ኤግዛምን አድርጎ መርምሮ ከዛ የራሱ ቪው ትክክል ባይሆን የራሱን ቪው ወይ ሞዲፋይ ያደርጋል ወይ ሪጀክት ያደርጋል ወይ ነው መጠየቅ ያለበት። እንደዛ እያደረገ መሄድ አለበት። ኤክስፐርትን ነው ቨርቹስ ኢንተሌክቹዋል ቨርቹስ ኤክሰርሳይዝ ለሚያደርግ ሰው። ስለዚህ አንዳንድ ሰዎች ኒውትራል ሆነው ካልጀመረ የምሩት ኦፕን ማይንድድ ነው ወይ ያ ሰው የምለውን ጥያቄ ብጠይቁ ነው። ኦፕን ማይንድድ ካልሆነ ኦፍኮርስ ችግር ውስጥ ይገባል። ዶግማቲክ የሆኑ ሌሎች ቪዎችን ኢንተርቴን ማያደርጉ ከሆነ እሱ ችግር ይፈጥራል። ብሊቨርስ ሆኑ ኖን ብሊቨርስ ሆኑ የስ ዶግማቲክ የሚሆኑ ይኖራሉ ያ ማለት ግን ፈላስፋ ስለሆነ ዶግማቲክ ነው ሁሉም፣ ይሄ ፍልስፍና ሪኳርመንት ነው ኒውትራል መሆን፣ እነዚህ አይነት የሚባሉ አባባሎች መፈተሽ አለባቸው ማለት ነው። ሰው ሳጠቃልለው ፍልስፍና ፈላስፎች እነማን ናቸው? አንድ ሰው ፈላስፋ ሲባል ምን ማለታችን ነው ለምለው ነገር አንዳንድ ቪውስ የእኛን ቪው ኢንፍሉንስ ሊያደርጉ ይችላሉ በኢትዮጵያውያን ዘንድ ብዬ ዝም ብሎ ኦሾን የመሳሰሉ ሰዎችን ጽሁፍ ካነበቡ በኋላ እነሱም ፈላስፋ ከሆኑ ሌሎች እንዴት ነው ከነሱ ጋር እንደነሱ አይነት ናቸው ወይስ አይደሉም በምለው አይነት ቪው ስለ ፈላስፎች ሰዎች ሊያስቡ ይችላሉ። አንዳንዴ ደግሞ የተለመደ ትሬኒንግ አለ ሂስትሪ ኦፍ ፊሎሶፊ ውስጥ ያሉትን ቪውስ ፎከስ ካደረጉ በኋላ እነዛ ቪውስ ላይ የሰዎችን ቪው ኢንተርፕሬት ሲያደርጉ ብዙ ጊዜ ኤክስፒሪየንስ ያደርጉ ሰዎች ሌላ የራሳቸውን ቪው ዴቨሎፕ ያደርጉ ያሉ ፈላስፎች በዚህ ዘመን እንዳሉ ወይ ባለማወቅ ወይ ኢንተራክት ባለማድረግ በዛ መልኩ ኤክስፒሪየንስ ባለማድረግ ምክንያት ፈላስፋ ማለት የሰዎችን ቪው ብቻ ኢንተርፕሬት የሚያደርግ የሚመስል ቪው አለ። ከዛ ውጪ አካደሚክ ፊሎሶፈሮች የሚባሉት እኔ እስከማውቀው ድረስ ባለው ነገር ፋክት ቱ ፕላስ ቱን ፎር ብዬ እንደማውቀው ማለት ነው። ማለት እንዳለ ሪያል ወርልድ ያለውን ነገር ነው፣ ግምት አይደለም የምናገረው። ስለዚህ ምንድነው ትሬንድ ይሆናሉ በአካደሚክ ሴቲንግ ውስጥ። በአብዛኛው አካደሚክ ፊሎሶፈሮች በአካደሚክ ሴቲንግ ውስጥ ነው ያሉት፣ በዩኒቨርሲቲ እና ኮሌጆች ውስጥ ነው ያሉት። ፒኤችዲ ብዙዎቹ ይሰራሉ። አብዛኛው እያንዳንዱ ሰው መስራት አለበት እያልኩ አይደለም። በዩኬ ሲስተም እና በአሜሪካ ሲስተም ልዩነቶች ስላሉ ነው የትሬኒንግ አካደሚክ ፍልዱ ማለት ነው። ስለዚህ ትሬንድ ሲሆኑ ስፔሻል አድቫንስድ ዲግሪ ሲክ የሚያደርጉ ሰዎች ፕሮፖዛል ይጽፋሉ። ፕሮፖዛሉ ዲሰርቴሽን ይሆናል። ዲሰርቴሽን ሆኖ በፍልዱ ላይ ሰው ስፔሻላይዝ በሚያደርገው ፍልድ ላይ አዲስ ነገር መጨመር አለበት ተብሎ ኤክስፔክትድ ነው። ያንን ይጨምራል። ምን ያህል ይጨምራል የተለየ ነገር ነው። ኳሊቲው ምናምኑ ላይ ይችላል እና ይጨምራል ተብሎ ቢያንስ በዛው ዩኒቨርሲቲ ውስጥ ሱፐርቫይዘሩ እና የሆነው ሰው እና ኮሚቴዎቹ ዲሰርቴሽን ኮሚቴ ሰዎች ፕሮፌሽናል ፈላስፎች የሚባሉት አፕሩቭ አድርጎ ዲፔንድ አድርጎ እነሱ የሚሰሩትን ስራ ወደ መስራት ነው የሚዞረው የሚሸጋግረው ማለት ነው። ከዛ በኋላ እንግዲህ ሰዎች እንደየግል ሞቲቬሽናቸው ነው ፓብሊሽ ማድረግ የሚፈልጉ ፓብሊሽ ማድረግ ይችላሉ። ብዙ ፓብሊሽ ማድረግ የሚፈልጉ ሰዎች አሉ። አንዳንዶቹ ለዝና ፓብሊሽ የሚያደርጉ አሉ። አንዳንዶቹ ስራቸውን ሼር ለማድረግ ፓብሊሽ የሚያደርጉ አሉ። አንዳንዶቹ ሪኳየርድ ስለሆነ ፓብሊሽ የሚያደርጉ አሉ። እንዲህ ነገር አለ። አንድ ምሳሌ ልናገር፣ ቅድም አልተናገርኩም። ለምሳሌ በቲዮሪ ኦፍ ናውለጅ ቪዲዮ ላይ አቅርቤዋለሁ። ኤድማንድ ጌቴር የሚባል አሜሪካዊ ፈላስፋ 1963 በአውሮፓውያን አቆጣጠር ያው ከፓብሊሽነት አይኖረውም ዲፓርትመንቱ ውስጥ በሚያስተምርበት ተብሎ ሲባል ሁለት ገጽ ከግማሽ የሆነች አርቲክል ስለ እውቀት ማለት ምን ማለት ነው በምለው ቶፒክ ላይ ጻፈ። ከዛ በኋላ እሱ የጻፋት ቶፒክ ፔፐር ፊሎሶፊ ዓለም ውስጥ ማለት ነው ከ1963 ጀምሮ ለማንኛውም እስካሁን ድረስ ባለው ለረዥም ጊዜ ወደፊትም ሊሆን ይችላል ያመጣው ኢምፓክት ወደር ምንም ማች የሚያደርግ ነገር የለውም። ያ ሰው ሁለት ገጽ ሶስት ገጽ እንኳን ሙሉ አይደለም የጻፈው። በዛች በጻፋት ጽሑፍ ብቻ ቴኑር ፕሮፌሰር ሆነ። ከዛ በኋላ ምን ጽፏል ምን አደረገ የምለው ነገር አንድም ቀን ፈላስፎች ሲያወሩ አልሰሙም።
ጉጉን አድርጌ ለማግኘት ሁሉ ሞክሬ ሞክሬ ምንድን ነው ፓብሊሽ አድርገው ከዛ በኋላ ብዬ አንድ የሆነ ነገር ካገኘ በኋላ መልሼ ራሱ ማግኘት አልቻልኩም። ለምን እንደሆነ እሱን አላውቀውም። እኔ ችግር ሊሆን ይችላል እሱ። ሶ አንዴ ያችን ፓብሊሽ አደረገ። ሌሎች ብዙዎቹ ደግሞ የተወሰኑ አርቲክሎችን ፓብሊሽ ማድረግ ይጠበቅባቸዋል። መጽሐፍ መጽሐፍ ግዴታ አይጠበቅም፣ ነገር ግን አርቲክሎች ፓብሊሽ መደረግ አለባቸው። ስለዚህ ጥሩ ጆርናሎች ላይ ምናምን አለ፣ ኤክስፔክቴሽን አለ። ስለዚህ ሰዎቹ እንድጽፉ የሚያደርገው ነገር ሞቲቬሽኑ ስራውን ላለማጣት ሊሆን ይችላል፣ እውቀትን ሼር ለማድረግም ሊሆን ይችላል። አንዳንዶቹ ዝናን ፍለጋም ሊሆን ይችላል። አንዳንዶቹ ብዙ ጽፏል የምለውንም ለማሳየትም ሊሆን ይችላል። ስለዚህ የሰዎች ኢንዲቪጁዋል ሞቲቬሽን ዋናው ፖይንቱ እሱ አይደለም። ሞቲቬሽኑ ሳይሆን አድቫንስ እውቀትን አድቫንስ ለማድረግ ባለው ላይ ለመጨመር ተብሎ ልጻፍ ይችላል። ባይጽፉም እንኳን ፒኤችዲ ዲሰርቴሽናቸውን ከጨረሱ በኋላ አንዳንዶቹ ኬሪየር የሚቀይሩም አሉ። እንግዲህ ፍልስፍናውን አሁን ፕራክቲስ አያደርገውም ነበረ አያደርገውም ሊባል ይችላል። ከዛ በኋላ አትሊስት ኳሊፋይ አድርገው ነበረ እንደ ፈላስፎቹ ሌሎቹ እንደሚሰሩት ስራውን መስራት ይችል ነበር፣ ግን ፓብሊሽ ማድረግ አልፈለገም መስራት አልፈለገም ብሎ የኢንዲቪጁዋሉ ዲሴሽን ነው። የዚህ አይነት ሰዎች ግን አንዳንዶቹ ዝም ብሎ ፍልዱን ብተው ሌሎቹን ምን አይነት ስራ ነው የሚሰሩት፣ ምን አይነት አይዲያ ነው ፕሮዲስ ያደርጉት፣ የትኛውን ኦሪጂናል የምለውን ነገር አፌክት ሊያደርግ አይገባም። ስለዚህ ፈላስፎች አሉ ብቻም አይደለም፣ ቅድም ክላሪፋይ ባረኩት መልኩ በብዙ ሺህ የሚቆጠሩ ናቸው በዓለም ላይ በተለያዩ ቶፒኮች ላይ በፊት ተሰርቶ የማይታወቁ አዳዲስ ስራዎችን የሰሩ ከበፊት ከተሰራውም ጋርም ኮንቲኒቲ ያለውን ነገር እየሰሩ ያሉ አሉ። እንደ የዲፓርትመንቶቹ ኤንፋሲስ የሚጽፉበትና የሚሰሩበት ነገር ሊያይ ይችላል። ያ እንግዲህ የትራዲሽን ኦሪየንቴሽን ዲፍረንስ ነው ለማለት ፈልጌ ነው። ስለዚህ ፈላስፋ ማን ነው ሲባል እነዚህ አይዲያዎች አንድ ነገር ያበረክታሉ ብዬ ተስፋ አደርጋለሁ። እኔም አሁን ባሉት አካደሚክ ፊሎሶፊ ዲፓርትመንቶች ውስጥ እንደሚያስተምሩ ሰዎች አይዲያዎችን የራሳቸውን ሪሰርች እንደሚሰሩ ሰዎች ኢንትረስትድ እንደሆኑ ሰዎች ነው ራሴን የማውቀው። ከዛ ውጭ የማይበት ምንም መንገድ ስለሌለ ባዮሎጂስት አይደለሁም፣ አካውንታንት አይደለሁም፣ ወይ ገበሬ አይደለሁም፣ ወይ ሌላ ነገር ምንም ፖለቲከኛ አይደለሁም። ስለዚህ እኔ ራሴንም የራሴም ያለኝ አስተሳሰብ ከሌሎቹ ለይቼ የማይበት መንገድ የለም። እነሱ ፈላስፋ ብለው ራሳቸውን በሚያስቡበት መንገድ ነው ፈላስፋ ብዬ ራሴ የማስበው። አካደሚክ ፊሎሶፈር ወይም ተጨማሪም ደግሞ ፍልስፍና አስተማሪ የምለው ነገር ነው የሚገልጸው። ምንም የሚጨመርም ነገር የለም፣ ምንም በእኔ ህይወት ላይ የሚጨምረውም ነገር የለም፣ የሚቀንሰውም ነገር የለም። ይሄ ያለውን አንደርስታንዲንግ ነው የሚያመለክተው ለማለት ነው። ሌሎች ሰዎችም ፍልስፍናን የሚያነቡ ሰዎች በግላቸው ብዙ ነገር ማወቅ ይችላሉ። ግሬትን እኔም በራሴ በግሌ ብዙ ሳነብ ነበረ በፊት። ሶ ይህንን ይመስላል። ይሄኛው ሀሳቤን በዚህኛው ላይ ጨርሻለሁ። አመሰግናለሁ ስለምታዩት።